ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለርሶ ያቀርብልዎታል። ቻናላችንን ሰብስክራይብ ያድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የከውሰር ሚዲያ ተከታታዮች ኢትዮጵያውያን እህት ወንድሞቼ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ስፋ ሰላም ነው ከእናንተስ ጋር? ዛሬ እንግዲህ ያው እዚህ ቦታ ላይ የተገኘሁት ስለ ሀገራችን ሁኔታ ለማስተላለፍ ነው፣ ድምጽ ለመሆን ነው የመጣሁት። ሰሜን ወሎ ሀብሮ ወረዳ ያው እንግዲህ እንደምታውቁት ጁንታው ከገባ ከወር በላይ አሳልፏል። እንግዲህ በጣም ችግር ላይ ናቸው ቤተሰቦቻችን። ጦርነቱም የተቋጨው ነገር የለም። ቤተሰቦቻችንም ተፈናቅለው ነው ያሉት። እንግዲህ ድምጽ እንሆን ብለን ነው ድምጽ ለመሆን ነው የመጣሁት። ኢንሻአላህ ባላህ ፍቃድ ያለውን ነገር እናገራለሁ ማለት ነው። እንግዲህ ጁንታው የገባው በመጀመሪያ ወልዲያ ከመያዙ በፊት ነው መርሳ የተያዘው። ከገቡ በኋላ አልቆዩም። እኛ አካባቢ ፋጂ ግራና መሐላም ባን ሲይዙ እዛ አካባቢ ላይ እንደምታውቁት ብዙ ወንድሞቻችንን አጥተናል። ሳያስቡት ነው የገቡባቸው። የታጠቀ ኃይል የለም በሰዓቱ ላይ፣ መከላከያም የለም። ያው ባለሽርጡ ተብሎ እንደሚታወቀው የአካባቢው ማህበረሰብ ነው እየተዋጋቸው ለአምስት ቀን ለስድስት ቀን ያህል ቀጥ አድርገው ይዘውት የነበረው በዛ አካባቢ ማለት ነው። ብዙ ተዋድቆ ካደረጉ በኋላ ነው መከላከያ የደረሰላቸው። መከላከያ ከደረሰ በኋላ ያው እንደምታውቁት ፋጅን ቆርጦ ያለፈው መከላከያ ከደረሰ በኋላ ነው። መከላከያ ከመጣ እናንተ ረፉ ተብለው ማለት ነው። እዛ ላይ ምንም የጥይት አቅርቦት የለም፣ መሳሪያ ያለው የለም። አገራችን የታወቀ ነው ሁሉን ነገር። በመጀመሪያም ትጥቃቸውን ሲገፈፉ ሲነቀጡ ጅንፎ ዱላ እንኳን ሲያዩ የሚነቀጡ ማህበረሰብ ነው ያለው እዛ አካባቢ። ስለዚህ በጣም ግፍ አለ። በእኛ አካባቢ በጣም ብዙ ልጆች ሙተዋል። ማለት በታጣቂው ኃይል ማለት ነው። ብዙ ንጹሃን ሽማግሌዎችም ከኔ ቤተሰቦች ጀምሮ ብዙ ንጹሃኖች ሙተዋል፣ እስካሁን ያልተነገረላቸው ማለት ነው። ከአንድ ቤት አምስት ቤተሰብ፣ ከአንድ ቤት ዘጠኝ ቤተሰብ የሞቱ አሉ። መሀል አምባ፣ ጎሊኖ፣ ጎራርባ፣ ጊራናም እንደዛው። እና ይህ ሁሉ መንግስትም ሊገነዘበው የሚገባው ነገር ቢኖር ሰሜን ወሎ ኢትዮጵያዊ መሆኑን እስከሚያጠራጥረን ድረስ ይህን ያህል ባለሽርጡ ገበሬው ይታገለ ያለ ምንም ምግብ አቅርቦት በራብ ይታገለ ሊደረስለት የሚገባ ህዝብ ነው። ከአካባቢያችን ላይ ጁንታው በጣም ብዙ ነገር ነው ያደረሰው። ከብት ሳይቀር ገሏል። ወጣቶች ልጆችን ሲያይ ወድም እያፈነ ይወስዳል። እማቃቸው የሰፈራችን ልጆች እየታፈኑ ይሄዳሉ። ሲፈልጉ እነሱ ጋር ያስታጥቋቸዋል፣ የጥይት ማብረጃ ያደርጓቸዋል። ሲፈልጉ የምታውቁትን ሰው አምጡ እያሉ ያስጨንቋቸዋል። ስም ዝርዝር ይዛሉ። በስም ዝርዝር ነው
ብዙዎቹን የገደሏቸው ከአካባቢያችን ማለት ነው። ማን መሳሪያ ያለው ማን አመራር ነው እያሉ ዝርፊያው እንግዲህ ልብሶ አካባቢ በጣም የተጎዳ አካባቢ ነው። ልብሶ ምንም ነገር የቀረ የለም። እስከ ቤቱን አፍርሰው ቤቱን ሁሉ እዛው ተጸዳድተው የሚወጡ የቤት እቃ ሳይቀራቸው ጭነው የወሰዱት። የተረፈውን በኒኒ በር በሚባል ገደል በዛ ነው የአንከባለሉ እቃ የተባለ። ሳውዲ አረቢያ ብዙ አመት ለፍተው የሰሩትን እህቶቻችንን ቤተሰቦቻችንን በጣም ነው ያንገላታቸው ማለት ነው። ታችን አሁን ይሄ ገፍራ ሀብሩ መነዮ የሚባል አካባቢ ላይ ያለችውን እንኳ ያስፈጫትን አባስለው ለመብላት አይችሉ። ከነ ድስቱ ነው የሚወስዱት። ራሱ ድስቱንም ሁሉ ይወስዳሉ፣ በዛ ያስቀሩታል። ቤቱን ሲጀመር እነሱ አንነካቸውም ይሏቸዋል። በመጀመሪያ ከአብረው እንትን ካሉ በኋላ ነገሩን ሲያቸው እንደማያዋጣ ሲያውቁ እነሱ ወደ ወርማ ነው የገቡት፣ ቤቱን ለቀውላቸው። አሁን አብዛኛው ቤት ለቀውት የሄዱት ሬሳ ሁሉ ነው የተገኙ እዛ አካባቢ ማለት ነው። ቤታቸው ውስጥ ሲገቡ ሬሳ ሁሉ ያገኟሉ። ከአካባቢው የተገደሉትን ጁንታውን የእነሱን ሬሳ አጠራቅመውበት የሄዱበት ሁኔታ አለ እዛ አካባቢ ማለት ነው። እና ሌብነቱማ የሚታወቅ ነው። ከብት ይበላሉ ያረዱ የፈለጉትን ይበላሉ። ህብረተሰቡ ወጥቶ በበረሃ በዛፍ ስር ነው ያለው። ዝናብ አለ፣ ፀሐይ አለ። የሚወልዱ እህቶች አሉ፣ እናቶች አሉ። ብዙ ነገር አለ፣ ብዙ ግፍ አለ። ግን ያን ሁሉም መንግስት እስካሁን ድረስ ቦታ አልተሰጠውም። እንደውም አልተራቡም፣ እራብተኛ የለብንም የሚባል ነገር ነው መንግስት እያሰራጨ ያለው ማለት ነው። ሌላ ነገር እንኳ የሚያግዝና የሚረድ ኃይል እንዳይመጣ እንዳይታይ የሰሜን ወሎ ህዝብ እየታፈነ ነው ያለው። ሴቶች ለአምስት ለስድስት ይደፈራሉ። አሁን አንዲት እህቴ ከኮምበልሻ ከመሀል አምባ ተፈናቅላ ኮምበልሻ ሄደቻል። በአይኔ አይቻለሁኝ። ለስድስት ለሰባት ይደፍራሉ አንዲትን ሴት ይፈለቅቃሉ አለች። እና እኔ እዚህ ቦታ ላይ ቢሆንም ስልክ እያፈላለኩኝ በቤተሰቦቼ እደውላለሁ። በቤተሰቦቼ እስከታች ቆላ ድረስ ነው ያሉት። ቁጥራቸውን እየተቀበልኩኝ ከነሱ ነው የምሰማው ማለት ነው። አሁን እኛ አካባቢ የሰፈራችን ልጅ የገደሉት አለ። የሰፈራችን ልጅ አይምሮ በሽተኛ ነው፣ ዝገምተኛ ነው። ምንም ነገር የሚያውቀው ነገር የለም። ገለውታል፣ ምንም ነገር ሳያደርጋቸው። የአጎቴንም ልጅ የገደሉት እሱ ዘገምተኛም አይደለም፣ ንጹሃን ነው። ያኔ ጦርነትም አልገባም። ገደሉት ዝም ብሎ ራሱ ላይ ሽርጥ አየንበት ብለው ነው። ባለ ሽርጥ ከሆነ ይገረፋል፣ ይገደላል ሲጀመር ማለት ነው። ብዙዎቹን ስም ዝርዝር ተይዟል። አሁን እህቴ የእናቴ እህቷ ልጅ ባል የተገደለው በስም ዝርዝር ነው። አገኙት መሳሪያ ይዛሉ የተባለ አልያዝኩም አላቸው። አለ አሉት የለኝም አላቸው። በጣም ገርፈው አንገላተው መጨረሻውን ስምህ ማን ነው ሲሉ ስሙን ፉላን ከሌ ብሎ ሲነግራቸው ነው እንግዲህ ይኸው ያንተ ስም እዚህ አለ ብሎ የገደሉት ማለት ነው። እና እንደዚህ አይነት ነገር በሁሉም ቦታ አለ። ሽማግሌዎች ሳይቀሩ ተገለዋል። የ80 ዓመት እዛ በላይ የሚሆኑ መነዮ ሩጋ የሚባል አካባቢ ላይ 3 ሽማግሌዎች ተገለዋል። ምንም የማያውቁ መታኮስ ምን ጉልበት የሌላቸው ሩጠው የማያመጡ አንገላቸውም ይሏቸዋል። ሲወጡ ይገሏቸዋል።
ከቤት ሲቀመጡ በከባድ መሳሪያ ይጨፈጭፏቸዋል። ከባድ መሳሪያ አጥምደው እንደፈለጉ ነው በፈለጉ ቦታ ይረፍ ብለው ነው የሚጥሉት። እና እንደዛ እያረጉ ነው ህዝቡን እያንገላቱት ያሉት ማለት ነው። አጋጣሚ አንዳንድ ቤተሰቦቻችን ያልወጡ አሉ ከአካባቢው በገንዘብ መጥረት ይሁን ሀብቶችንም ትተና እንሄድም ማለት ይሁን ያልወጡ ሰዎች ሲነግሩን ቦታው ላይ ያሉ ማለት ነው እህሉን ይጨፈጭፉታል፣ ይከተክቱታል። ለማክሰርም ይሁን እንዳያጋድ እያደረጉ ይጨፈጭፉት። ተፈናቅለው ወደ ደሴ ኮምቦልሻ የሄዱት እስካሁን ድረስ ያው ህይወታችን እናመልጣለን ብለው ሄዱ። ግን ከዛም የበለጠ ስቆቃ ነው ያለባቸው። ወራቡ ውሃ ጥሙ ማለት የሚረዳቸው የለም፣ የሚመለከታቸው አካል የለም። እስካሁን ድረስ በረንዳ ላይ ወድቀው ነው ያሉት ብዙዎቹ። መጠለያ ሞልቷል ይባላል። የሆነውን ነገር ለመረዳት ማንኛውም ሰው መረዳት አይችልም በካድሬዎች አማካኝነት ይባላል። የሚያገኘውም ሌላ ነው፣ የሚሰቃየው ሌላ ነው። እንግዲህ ብዙዎች አሁን በአጋጣሚ አልፎ አልፎ ከሳምንት ወይም ከ15 ቀን አንዴ ያገኙ ሊኖሩ ይችላሉ። ግን ይበልጠው ሰው የሚያገኝ የለም፣ ብዙዎቹ እያገኙ አይደለም። አንዳንድ ቤተሰቦቻቸው ወደ ሳዑዲ አረቢያ ያሉ ትንሽ ገንዘብ ሊልኩላቸው ይችላሉ። ያም አካውንት በአጋጣሚ ይዘው ይወጡ ካሉ አካውንታቸውን ይዘው ይሄዱ ካሉ ወይም ሰው በሰው አማካኝነት የሚሰጡ ካሉ። ግን እነዛ እንደዛ ሲሆኑ ግን የሌላቸውስ ምን እንደሚሆኑ አናውቅም። ሲጀመር ቤተሰቡ የስልጣን ቤተሰብ ካልሆነ እርዳታ ያገኙ የሚበሉት ባለስልጣኖች ናቸው። እንደውም ሰርቀው ድረስ በእኛ አካባቢ ያሉ ሰርቀው ሸጡት ተብሏል፣ ዱቄቱም ማለት ነው። ከዛ የተሰደዱት ግንባር የተሰለፉ ወንድሞቻችን ሚስቶችና ልጆች አሉ ተሰደው። እነሱ ተሰልፈው ይፋለማሉ ሀገር፣ የእነሱ ሚስቶችና ልጆች በራብ ይቃጠላሉ። ድሮ የዘማች ሚስቶች እርሻቸው ይታረሳል፣ ስራቸው ይሰራላቸዋል። አሁን ግን ተገላባጭ ሆኖ ነገሩ ሁሉ የዘማች ሚስቶች እርዳታ ያገኙ ማንም የሚንከባከባቸው የለም። የት ወደቃችሁም ተብሎ ልጆችም አይጠየቁም። በሰልፍ ይባላል፣ ጉልበት የሌለው ሰው በሰልፍ ላይ ሊቀዳደም አይችልም። ሩጠው እነሱ ይቆማሉ፣ በሰልፍ ስለሚሆን ነው ብለውኛል። ያን የሚበሉት እነሱ ባለ ጉልበተኞች የሚበሉት በሰልፍ ስለሚያደርጉት ነው። እርዳታው በስም ዝርዝር አድርገው ህዝቡ እንዲዳረስ አያደርጉትም። የሚያደርጉት በሰልፍ ስለሚሆን ዛሬ እኔ ጉልበት አለኝ፣ ዛሬ የምሰለፋለሁ፣ ነገ የምሰለፋለሁ፣ ያን ሽጬ ጫቴን ገዝቼ ስቅ ምውላለሁ ማለት ነው። እንደዛ ነው የሚያደርጉት። በመጀመሪያ ገና መርሳ ወልዲያ ሳይገባ ነው አመራሮቹ እቃቸውን ጭነው የጠፉት። ልጆቻቸውን ቤተሰቦቻቸውን ይዘው የሄዱት ማለት ነው። እዛ አካባቢ እኛ ሁሉንም ነገር እንሰማለን፣ እንደዋወላለን፣ ሰው ጋር እንሰማለን ያለውን ነገር እና እንደውም በጥሩ ጊዜ እነሱ ስልጣን ላይ በነበሩ ጊዜ ሲያባሯቸው ሲያንከለክሏቸው የነበሩ ወንድሞቻችን በስበብ አስባቡ እስር ቤት በቃ በሆነ ባልሆነው ነገር እያሳበቡ ወደ እስር ቤት የሚወስዷቸው ወንድም እና ወጣት ወንድሞቻችን አባቶቻችንን እነዛ ናቸው አሁን አገሪቱን እየተከታተሉና
እየጠበቋት ያሉት። በስልጣን ላይ ያሉት ሁሉም መሳሪያ ያለውን ጉድጓድ እያስገባ ነው የሸሸው። ከስልጣን ላይ ያሉት ማለት ነው። አሁን ይባስ ብሎ ደግሞ ሀገር ሄደው እዚህ ለቀው ሄደው ከደሴና ኮምቦልቻ ተከትለው ህዝቡ ጋር ሄደው ህዝቡን ሁለተኛ ሶስተኛ እየበደሉት ነው ያሉት። በመርሳም ይሁን በጊራናም ይሁን ያሉ አመራሮች ማለት ነው። አንዳንድ አመራሮች እንደ እንትንም ጠንክሮ አካባቢያቸውን የሚጠብቁ አሉ። መሰለን እንደ ዱሌ ሮቀው አይነት። ግን በአንጻሩ ደግሞ ሌሎቹ አብረው ተከትለው ሄደው እነሱ ሁለቱም እየተረዱ እንደገና እንደ ጀግና የሚሆኑበት ምክንያት አለ። ለምን እንደዛ እያደረጉ ቤተ ዘመድንና ህብረተሰብ እንደሚበድሉ አላውቅም። ከድሮ ጀምሮ ሰውን ሲጎዱ፣ ሲያስሩ፣ መሳሪያ ሲያስገፍፉ ነው የኖሩት። እንዲታጠቅ አይፈልጉም። የኛን አካባቢ ወጣቱ እንዲታጠቅ አይፈልጉም። ሲታጠቁ እንኳን ሲነቀጡ ነው የኖሩት። ጅንፎ የሚባል አለ፣ ከዱላ ላይ የሚጠመጠም ብረት። እሱን የያዘ ገበያና ወይም የሆነ ቦታ አይንቀሳቀስም፣ ይነቀጣል። ከመጀመሪያው እንደዛ አድርገው ነው ወጣቱን አያ ከሰሩት ማለት ነው። እና በጣም ውስጥ ነው የሚነካው፣ ልብ ነው የሚነካው። የኛ ነገር እዛ አካባቢ በጣም ነው ራብ ያለው። ራብ ያለበት ምክንያት ምን መሰለህ? ያለውን ነገር ከዛ ማውጣት አውጥቶ መብላት መጠቀም አይችሉም። አንደኛ የቀሩ ሰዎች ያለውን ነገር እንኳ ቤታቸው ያለውን ነገር ጁንታ ለቅምቅም አድርጎ ወስዶታል፣ ከቤት ውስጥ ማለት ነው። ሌላ ነገር አመተው ከውጭ እንዳይበሉ በየትም መፍለክለኪያ የለም፣ መንገድ ተዘጋግቷል፣ ወፍጮ የለም፣ መብራት የለም። ስለዚህ በዛ ምክንያት በጣም ራብ አለ። ሰውም መንግስትም ይሁን የበጎ አድራጎት የሚረዱትም ይሁን ሊያዋቸው አልቻሉ። መግቢያ የለም ነው የሚባለው እና ማለት ነው። በዛ አማካኝነት ብዙ መድኃኒት የሌላቸው የሚጠቀሙ ሰዎች አሉ። መድኃኒት አቅርቦት የለም፣ ባንክ ቤት አይሰራም፣ በየት ሄደው ያወጣሉ? ወፍጮ የለም፣ የመድኃኒት አቅርቦት የለም፣ ሕክምና የለም። ብዙ በሽተኛዎች አሉ። መሰለን እንደ ኤች አይ ቪ ያለ እንደ ቲቪ ተጠቃሚዎች አሉ። ብዙ አይነት በሽታ ስኳር፣ አሁን በዚህ የተያያዘ አሁን የኔ ዋማች የሚሆን ስኳር በሽተኛ ነበረ፣ እዛ አብሮ ሲፋለም የነበረ ማለት ነው። ለአምስት ቀን ያህል ሲፋለም ቆይቶ ነው እንደገና መድኃኒት ሲያልቅበት በሽታው ሲይዘው እንደገና ሲያዳክመው ጓደኛው እሱ ወደ ደሴ ሰዱ ተመልሶ ወደ ግንባር የገባው። ስለዚህ እንዲህ አይነት ነገር አለ እና ይህንን ሁሉም ህብረተሰብ ሊገነዘበው ይገባል ብዬ አስባለሁ። ለመንግስት መልእክት ያለኝ የሰሜን ወሎ ህዝብ በእውነት ኢትዮጵያዊ ነው ወይ ብዬ እስከምጠራጠር ድረስ ነው። እንግዲህ ለምን አይደረስለትም ነው? ለምን ትንሽ ገፋ አድርገው ይተውታል? በቂም በቀል ነው። አሁን ደግሞ እየገደሏቸው እየጨፈጨፏቸው ያሉት ማለት ነው። ነካክተው ሲመለሱ ነው የሚጨፈጭፏቸው እና ለምን ነው ጥርግርጋው አርጉን ማውጣት እየቻለ እያወቅን እንደሚዋጣው እኔ 100% እርግጠኛ ነኝ። ግን እዛ ቦታ ላይ ሲደርሱ ለምን እንደሚቆሙ አላውቅም። እና መርሳን አሁን ወልዲያ አካባቢ ላይ በጣም ትልቅ ችግር ነው ያለው ነገር በጣም ከባድ ነው። ለመንግስት የምለው ነገር ቢኖር ድረስልን፣ ለሰሜን ወሎ ህዝብ ልትደርስለት ይገባል። ይህ አይገባውም ለሰሜን ወሎ ህዝብ ማለት ነው። የዋህ ነው፣ በይቅርታ ያምናል። አሁንም ከደረስክልን በይቅርታ የሚያምን ህዝብ ነው። ስለዚህ
አሁንም ያኔ ያለውን ነገር እየተዋደቀ ያለው በአንተ ላይ ምን ስላለው ነው ብዬ ነው መንግስት ማስተላለፍ። ብዙ ኢትዮጵያውያን አሉ ምንም ቢሆን ኢትዮጵያ ኢትዮጵያ ነው ብለው የሚያስቡ ብዙ ደጎች አሉ። ለሀገራችን ህዝብ እየተቆረቆሩ የሚያመኛቸው የኔም ህዝብ ነው ብለው ብዙ እርዳታ የሚያደርጉ አሉ። እባካችሁ የእነሱን እርዳታ እንኳ በአግባቡ ለህብረተሰቡ አድርሱላለሁ። ኢትዮጵያውያን ሁላችሁም ባላችሁ ለኢትዮጵያ ለሰሜን ወሎ ህዝብ ባላችሁ ነገር ድረሱላቸው። እንግዲህ ስላዳመጣችሁኝ በጣም ነው የማመሰግነው። ከምንም በላይ አላህ ያክብርልኝ እናንተንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርስዎ ያቀርብልዎታል። ቻናላችንን ሰብስክራይብ ያድርጉ።